በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንጊልቻ ኦርቶዶክስ በኦሮሞ ታሪክና ፖለቲካ መነጽር ጸሐፊ ፉፋ ወላና ኩማ አባ ቀልቤ 2013 ዓመተ ምህረት ይህ መጽሐፍ በሶስት ክፍል በ12 ምዕራፎች ተከፋፍሎ የቀረበ 464 ገጾች ያሉት መጽሐፍ ነው። መግድም በትምህርት ቤት ህይወቴ የደረጃ ተማሪ ከሚባሉት ውስጥ ነበርኩ። ቀጥዬ ለምነግራችሁ ነገር ይጠቅማል ብዬ እንጂ ጉብዝናዬን ለመናገር እንዳልሆነ ተረዱልኝ። ሶስተኛ ክፍል እንደደረስኩ ታዲያ በወቅቱ የህብረተሰብ ሳይንስ ሲባል የነበረው የዛሬውን ጂኦግራፊ ያካተተ ትምህርት ላይ አንድ የእውነት ሐሰት ጥያቄ ፈተና ገጠመኝ። ኢትዮጵያ ወጣ ገባ የበዛባት ሀገር ናት የሚል ጥያቄ በወቅቱ በተለየ ለኔ በጣም ቀላል ነበር። ሐሰት ብዬ ወደሚቀጥለው አለፉ። ውጤቱ ታርሞ ሲመጣ ግን በዚያች ብቻ 2 ማርክ ተቀንሶብኝ 98 ከመቶ በማግኘቴ የተናደድኩትን ንዴት አረሰው። እራቴን እንኳን ሳልበላ ቤተሰቦቼ እስኪገርማቸው ድረስ ስነፋረቅ አድሬያለሁ። ነገርየውን መጽሐፍ ላይ ተጽፎ አይቼዋለሁ፣ ማንበቡን ሲናገሩ ሰምቼዋለሁ። በዚያ መሰረት መልሱ እውነት ነበር። እኔ ግን ለመጽሐፉም ለመምህሩም ጆሮ አልሰጧቸው በተጨባጭ ከማውቀው ሀቅ ጋር ፈጽሞ ይገናኝምና። እንዲያውም ኤክስ ከመሆኔ በላይ አናድደኝ የሁለቱንም መጽሐፉንና የመምህሬን የፈጠረ ስህተት ማስተካከል አለመቻሌ ነበር። ይህ ሲያብከነክነኝ መምህሩንም በሩቁ ከማኩረፍ አልፎ ሳይጠይቀው 5ኛ ክፍል ሲደርስም ይኸው ጥያቄ ተመልሶ መጣና አሁን ሳላቅማማ ሐሰት ብዬ ይመለስኩ። ቢያንስ የ5ኛ ክፍሉ መምህር የተሻለ ግንዛቤ ስለሚኖረው መጽሐፉንም ቢሆን ያስተካክለዋል ብዬ ስላመንኩ አሁንም ግን ተመሳሳይ ውጤት አመጣ። ውጤቴ ወደ እልህ ጭምር ቢቀየርም ለማንም ግን አላማከርኩም። ቄሜን እንዳቋረጥኩ ለ2ኛ ደረጃ ትምህርት ካደግኩበት ቀበሌ ወደ ሌላ ወረዳ ብሎም ወደ ሌላ ዞን መሄድ ግድ ሆነብኝ። 2 ጊዜ ኤክስ ሆኖ ያልሻረቅኝ የቋጠርኩትን ጥያቄ ምላሽ ታዲያ ያኔ በአይኔ ማየት ጀመርኩ። ጋራ ሸንተረሩን ማቋረጥ፣ አቀበቱን መውጣትና ቁልቁለቱን መውረድ ግድ ነበረብኝና በአንጻሩ ሁኔታው ልጄ ባደግኩበትና የመጀመሪያ ደረጃ ትምህርቴን በተከታተልኩበት አካባቢ ያለው ቦታ አይን ማየት እስከሚችል ድረስ ሁሉ ለጥ ያለ ሜዳ ነበር። እናም እንደ ማንኛውም የገጠር ልጅ በልጅነት እየወረኩ ከብቶችን እያገር ይህችን ሜዳ ብቻ የሆነች ሀገሬ በአይምሮ ያስቀምጬ ሳለው ነበር ወደ ትምህርት ቤት የገባሁት። እናም የእኔ ኢትዮጵያ ያቺ ለጥ ያለች ሜዳ ብቻ ስለነበረች ኢትዮጵያ ወጣ ገባ የበዛባት ሀገር ናት ለሚለው የእውነት ሐሰት ጥያቄ እንዴት እውነት ሊል ይችላል? በወቅቱ እንኳንስ ዲግሪ ያልነበረው መምህር መምህራቻችን በወቅቱ ቲቲአይ ይባሉ ነበር። ነግሮኝ ቀርቶ ከሰማይ መልአክ መጥቶ ቢነግረኝ እንኳ አምኖ ለመቀበል ፈቃደኛ አልነበርኩ። ይህን ኢትዮጵያ እንዲህ አልነበረችማ። አሁንም በሀገራችን ውስጥ የችግሮቻችን ሁሉ ቁልፍ ከሆኑ ለዚህ መጽሐፍ መወለድ ምክንያት ከሆኑ ችግሮች መካከል የእኔን የልጅነት ገጠመኝ የመሰሉ ችግሮች ናቸው። አሁን እየመጣ ያለው አብዛኛው ትውልድ አስቀድሞ ከተነገረው አሊያም በልጅነት አእምሮ ከተረዳ እውነታ የተለየ እውነት ለማዳመጥም ለመቀበልም ዝግጁ አይደለም። በተጨባጭ ካለችው ኢትዮጵያ ይልቅ በተበከለ ስርዓተ ትምህርት አማካይነት የተማራትን ከጠርዘኛ ፖለቲከኞች የቃረማትንና ከጥላቻ አራጋቢ ሚዲያዎች የቀጸላትን ሀገር በምናቡ ስሎ መንቀሳቀስን መርጧል። በአዲስ ነገር ጋዜጣ ላይ እናውቀው የነበር መሐመድ ሰልማን የተባለው እውቅ ጋዜጠኛ ፒያሳ መሐሙድ ጋር ጠብቅኝ በተባለው መጽሐፉ ኢትዮጵያና ኢትዮጵያ
ኢትዮጵያ የተለያዩ ናቸው ብሎ ነበር። ኢትዮጵያ በትክክል የምናውቃትና በእውን እየኖርንባት ያለችዋ ስትሆን፣ ኢትዮጵያ ደግሞ ብሔራዊ ቴሌቪዥናችን ኢቲቪ የሚነገርላት አስፈላጊው መሰረተ ልማት ሁሉ የተሟላላት 24 ሰዓት መብራት የማይቋረጥባት ውሃ የማይጠፋባት ዲሞክራሲ በአፍ እስከ ገደፍ የተረጋጋባት ወዘተ እያለ ይገልጻል። በተመሳሳይ መልኩ እውነተኛው ኢትዮጵያና አሁን ያለው ትውልድ በተሳሳተ ታሪክ ትርክት የሚያውቃት ኢትዮጵያ በእጅጉ ተለያይቷል። በዚህም ምክንያት በጥናትና ምርምር ላይ የተመረኮዙ አዳዲስ ዕውቀቶችን ለመጨበጥ እንደ ተማረ ሰው ተደማምጦ ለመወያየት አዳጋች ሆኗል። እና ኢንቶኔ ካስጨበጧቸው ትርክቶች ወይ ፍንክች ይኸው ሁኔታ በመምህር ብርሃኑ አድማስ ቋንቋ ሲገለጽ ደግሞ አንዳንድ የታሪክ ጉዳዮች ከታሪክነታቸው አልፈው እምነት እስከ መሆን ደርሷል። ከታሪካችን መካከል የንጉሥ ምኒልክ አረመኔነት፣ አንዳንዶች የገደላቸውን ሰዎች ቁጥር እንኳን በእርግጠኝነት እስከ መናገር ይዳፈራሉ። የኦሮሞ ሕዝብ ከሌላው ኢትዮጵያውያን ወገኖች ሁሉ በተለየ መልኩ የተጨቆነ መሆኑ፣ የኢትዮጵያ ኦርቶዶክስ ተዋሕዶ የሰሞነኞች ሃይማኖት መሆን፣ ያለፉት ነገሥታት ቤተ ክርስቲያኗን ሲጠቅሟት ብቻ መቆየታቸው፣ ነፍጠኛ የሚለው ቃል ከባድ ስድብና ወንጀል መሆኑ፣ ደብተራ ማለት በኦርቶዶክስ ውስጥ ሆነው ጥንቁላን የሚሰሩ ሰዎች ስያሜ እንደሆነ ወዘተ ሁሉ ለአብዛኛው ወጣት የኦሮሚያ ክልል ትውልድ እምነት ሆኗል። እምነትን ደግሞ ዝም ብሎ ያምኑታል፣ ሳይከራከሩ ይቀበሉታል እንጂ አይታገሉትም። እነርሱ ካመኑትና ከተቀበሉት የተለየ አዲስ ምርምራ ውግኝት እንኳ ቢመጣ ፈጽሞ ሊቀበሉት አይችሉም። ምናልባት ይህንን አዲስ የታሪክ ግኝት ሊያስረዳቸው የሚፈልግ ሰው ቢመጣ እንኳ እርሱ የኦሮሞ ሕዝብ ጠላት፣ ባንዳ፣ አፋን ኦሮሞን የሚናገር ነፍጠኛ፣ የታሪክ መናፍቅ ነው። እነዚህንና መሰል ስድቦች እስኪያበቃቸው ከተጎነጩት መካከል አንደኛው እኔ ራሴ ነኝ። በተለይ የዩኒቨርሲቲ ተማሪዎችን ለማሰልጠን በተገኘባቸው መድረኮች ላይ እንኳን አንዳንዶች የሚነግራቸውን እውነት በአመክንዮ መሞገት ሲያቅታቸው ታሪክ አስመስለው የጥላቻ ፖለቲካ ከሞሏቸው ምንጮቻቸው በተለየ መልኩ በመቅረቡ ብቻ ወጣ ብለው የሚያውቁኝ ዘንድ በመደወል የት ነው የተወለደው ብለው ማጣራት ይመርጡ ነበር። ከማህበረሰቡ አብራክ የተገኘው በኦሮሞ ብሔር ተወልጄ በሕዝብ ባህል ውስጥና በቋንቋ አፌን ፈትቼ እየተማርኩበት ማደጌን ስረዱ ደግሞ በቀጥታ ኦሮሞ አይደለም ለማለት ስለማይመቻቸው ከዚያ ታላቅ ወንዝ አባይ ወዲያ ማዶ አሽቀንጥሮ ያሻግሩኛል። ከዚያች ቅጽበት ጀምሮ በስምምነት አፋን ኦሮሞን ጠንቅቆ የተማረ ጎጃሜ የሚል ይቀጽሉልኛል። በዚህ መልኩ ላስተምራቸው የሄድኩት ትልቁ ጉዳይ ታሪክ ይቅርና እኔ ራሴ ከታሪኩ በላይ አነጋጋሪ ጉዳይ ሆኗል። ይህም ሁኔታ ልቤን ከሚሰብሩት ሁኔታዎች መካከል አንድ ቀን ደግሞ ከቅድስት ስላሴ መንፈሳዊ ኮሌጅ የአዲሳት በመሄድ ከነበሩት የኔ ታደጉ አለም ካሳ ከልጅነት የገጠመኝ ጋር የሚመሳሰል ቁም ነገር አለመጡ ያስተምሩን ከነበረው ክፍል በመስኮት በኩል ወደ ውጭ አጮልቆ እያሳዩ ይህን ጦጦ አቅጣጫ ሰማይ ይታያችኋል አይደል? አዎ፣ እዚህ ሆነን እንደምንመለከተው ሰማዩን ጦጦ ተራራ ላይ ድፍት ያለ ስለሚመስል ከተራራው ጀርባ ሌላ ሀገር አለ ይመስለኛል። በቦታ ላይ ስንደርስ ግን መሬት የነካ ይመስል የነበረው ሰማይ እኛ ከደረስንበት በእጅጉ ይቀራል። የሌለ የመሰለን መሬትም የማይደረስበት ሰፊ ሆኖ እናገኘዋለን። እናም አንድ ሰው 4 ኪሎ ቆሞ በሚረዳ እውቀቱ ብቻ ከእንጦጦ በኋላ መሬት የሚባል ነገር የለም ብሎ ማሰብ የለበትም። ይህ የእኛን ማሰቢያ አድማስ ውስንነት የሚያሳይ እንጂ የሰማውን ርቀት ምጡቅነት፣ የምድርቱንም ስፋት ልክ የሚገልጽ አይደለም። እና ምንጊዜም አዲስ ነገር ሲገጥማችሁ ቶሎ ከመፈረጅና ከመውቀስ ይልቅ ገና ያላወቁት ነገር ቢኖር ነው ብትሉ ካላዋቂ አጥፊነት ትተርፋላችኋል። ሁሉም ታዳሚ በጣም ተገርሞ እንደነበር አስታውሳለሁ። ለእኔ ግን ከመገረምም በላይ ከልጅነት ገጠመኝ ጋር ገጥሞልኝ ስለነበር ደስታዬ ወደር አልነበረውም። እናም ክት ከሆነው ማስታወሻዬ ላይ አሰፈርኩት። አሁን ደግሞ ለእናንተ አቃራች እነሆ። ከእነዚህ ነገሮች በኋላ ለእንናዬ የሚጎረብጡ ነገሮች በሰማው ቁጥር በተለዩ የተሻለ ግንዛቤ
እያለኝ እንኳን አውቃለሁ ብዬ ከመናገርና ከመጽሐፍ መቆጠብ ይመርጥ ነበር። ምናልባትም እኔ ከደረስኩበት ሁነት የተለየ መረጃና ማስረጃ ሌሎች ዘንድ ይኖራል በሚል ሌሎች ጉዳዮች በተናጋሪነት የሚታወቀውን ያህል በታሪክ ጉዳዮች ላይ ግን ዝምታን ይመርጥ ነበር። ሰው ተናግሮ ትውልዱን ሊጠቅም ካልቻለ ቢያንስ ዝም ብል ተጨማሪ ጥፋት አይፈጽምም ብዬ ስለማስብ ነው። ከቅርብ ጊዜያት ወዲህ በደንብ የማውቃቸው ወንድሞችና እህቶቼ ጭምር የአዲሱ ትርክት ፊት አውራሪዎች ሆነውና ራሳቸውን የኦሮሞ ሕዝብ እንደራሴ በማድረግ የማያውቁትን ጭምር እጅግ ከፍ ባለ ድምፅ እየደሰኩሩ በሚዲያ ላይ እርበኞች መሆናቸው ሳይና ሲሰማ ደግሞ በዝምታ ይበልጥ ደስተኛ ሆኑ። በእነርሱና በሚዲያዎቹ ቦታ ግን እኔ መሸማቀቅ አልቀረም። ለዚህ መጽሐፍ መዘግየትም ትልቁን ቦታ የሚወስዱት ሁለት መሠረታዊ ነጥቦች ናቸው። አንደኛው በዚሁ አቋሚ መሠረት ያልሰማሁትን ያላነበብኩትና ያላየሁትን አዲስ ነገር ፍለጋ፣ እንዲያውም በኢትዮጵያ ይሁን በኦሮሚያ ጉዳይ ላይ ታሪክ የሚል ርዕስ ይዞ የወጣ መጽሐፍን ተሽቀዳድሜ ይገዛል አንዳች የተለየ ነገር ባገኝበት ብዬ። አንዳንዶች ደግሞ በመጽሐፋቸው ርዕስ ላይ የኢትዮጵያ ታሪክ ከጥንት እስካሁን ያልተሰሙና ያልተነበቡ በታሪክ ክፍል ጊዜያት ያልተነገሩ የሚሉ የመጽሐፉ ማሻሻጫ ቃላትን በርዕሱ ላይ በመጨመር ልቤን ክፉኛ ይሰብሩታል። በመጨረሻ ግን ይህን እርሱ ልዩ የሚያደርገው ርዕሱን ከቁም ነገር በላይ መጮኋቸው ብቻ ሆኖ አገኘዋል። በኦሮሚያ ላይ ያለውን ውዝግብ የተረዱት አንዳንዶችም እንደዚሁ አጓጊ ርዕሶችን ከላይ በማስቀመጥ መድኃኒት ፍለጋ ለሚኳትነው ታማሚ ትውልድ እየቸበቸቡ ኪሳቸውን ከማደለብ ያለፈ ያህል ለውጥ አላመጡ። አንዳንዶቹ ጸሐፍት እንዲሁም አውቀውትም ይሁን ሳያውቁት ቁስሉን ከማከም ይልቅ ይበልጥ እንዲያመረቅዝ አድርገዋል። አንደኛውን ስህተት ለማረብ ስሉ ወደ ሌላ ተጨማሪ ስህተት የሚወስደውን አካሄድ ተከትሏል። ጥቂቶቹን በዚሁ መጽሐፍ ውስጥ በተገቢ ቦታ እየጠቀስኩ ለማሳየት ሞክሬያለሁ። በሌላ በኩል ደግሞ ልብ የሚገኘው በአርባ ዓመት በሚባለው የሀገሬ ብሂል መሰረት ሰከንድ ብዬ ነገሮችን ወደ ማስተውልበት አርባ እስክጠጋ ታግሻለሁ። እናም እኔ በዚህ አካሄድ አዲስና ሚዛናዊ ነገር ፍለጋ ለበርካታ ዓመታት ስባዝን ነጭ ውሸቶች ጭምር ተደጋግሞ ከመነገራቸው የተነሳ እውነት እየመሰሉ ከሚጠበቀውም በላይ በትውልዱ አይምሮ ውስጥ ተደላድለው እየተቀመጡ እጅግ በፈጠን ሁኔታ እንግዳ አስተሳሰቦችና ድርጊቶች መውለድ ጀመሩ። እኔ የማውቀውን ብቻ ጽፌ ትውልድ እንዳላጠፋ ሰጋ የማውቀውም ሌላ ቅርጽ ይዞ የባሰ ጥፋት ማምጣት ጀመረ። እናም ቢያንስ በደረስኩበትና በተረዳሁበት መጠን የማውቀውን እየተናገርኩና እየጻፍ ያልደረስኩበትን መፈለግ ከእኔ የተሻሉት ደግሞ አበጥረው እንዲተቹ በተሻለ አቅምና መረጃ ብቅድሉ መቀስቀሱ በልጥ ትውልድ ሊታደግ ይሆናል በሚል ቅን ህልና ያለችን ነው ማለቱ መረቱ። አሁንም ቢሆን ግን ለመጽሐፍ የሞከርኩት የታሪክ መጽሐፍ ሳይሆን የራሴን መረዳት ነው እና በዚህ ጽሑፌ ውስጥ ትክክለኛውን ታሪክ ላልደርስበት ቅርቼ በስህተት ህዝብን፣ ቤተ እምነቶችን፣ ኢትዮጵያና መሪዎቿን አቃልዬ ከሆነ ፈጣሪ ይቅር እንዲለኝ ይለምናሉ። በአንጻሩ ደግሞ እነዚህ ሁሉ ከሚገባቸው ትክክለኛ ክብር በላይ በማጋነን አቅርቤ ከሆነ ደግሞ የታሪክና ትውልድን ይቅርታ ማጸናለሁ። በዚያም ሆነ በዚህ እርምት የሚያስፈልጋቸው ጉዳዮች ሲኖሩ በእናንተው ግብረ መልስ መሰረት በቀጣይ ህትመቶች የሚታረሙ ይሆናል። የኔ ዋና ዓላማ ግን የትኛውን መካል ለመውቀስም ለመወደስም ሳይሆን ትውልድ ኖታውን አውቆ በተሳሳተ ታሪክ ትርክት ከመወዛገብ ልድን ወደ ትክክለኛው መስመርን ተመልሶ ሰላማዊ ኖሮ እንዲመራ ብቻ ነው። መቅድሙ ከተአምሩ ረዝሞ እንዳያሰለቻችሁ በዚሁ ቃል መልካም ንባብ። ቀጣይ ክፍል መግቢያ ይሆናል።